ወደኋላ ያንሳል አይሰማም። አዲስ እንኳን ደህና ቆየህ። በጣም አመሰግናለሁ ስለጋበዛችሁ። እዚህ በጣም በብዙ በተለያየ በኩል ማውቃችሁ ብዙ ሰዎች አላችሁ። ስላያችሁ በጣም ደስተኛ ነኝ፣ እድለኛ ነኝ። አመሰግናለሁ። ተማሪዎች እንኳን ደስ አላችሁ። አመሰግናለሁ። እናመሰግናለን። ቀደም እንደጠቀስኩት ልጅነት እንደ ሌሎች እንደኔ አይነቱ አለሌ ልጆች ከሚያድጉበት ህይወት ትንሽ ለየት ያለ በጣም ገና በአፍላነት እድሜ ወደ ሙዚቃ ህይወት ገብተሃልና ወደዛ ህይወት ልትገባ ያደረገ የመጀመሪያው አጋጣሚ ምን ነበር? እንዳልከው ቀጥታ ወደ ሙዚቃ አልገባሁም። የተወሰነ እንደ ማንም የሰፈር ልጅ በስነ ስርዓት ኳስ እንደሚጫወተው እንደተወሰነ ነገር አድርጌያለሁ። ግን ሙዚቃ ላይ አብሮኝ አጠገቤ ጎረቤት በነበሩ ሰዎች የሚመክሩኝ የሚያሰማኝ በላይ የሚባል ሰው ነበርና እሱን የሰማው በቃ ሙዚቃ ውስጤ በጣም ደስ እያለኝ ስለነበረ በቃ ወዲያው እንትን ማድረግ ነበረብኝ። ሙዚቃ ፍለጋ ብቻ ተወዛዋዥ ነው መጀመሪያ፣ ግን መጨረሻ ከአኒስ ጋር ተመሳሳይ ታሪክ አላቸው ብዬ አስባለሁ። እኔም ሪሌት አደርገዋለሁ። አብዛኛው ጥበብ ውስጥ ለመግባት የሚሞክር የሚታገል ሰው የሚጋራው ነገር ነው። አንተም አባትህ ሙዚቃ አጠገብ እንዳትደርስ በጣም ከለክሉ ነበር። ልክ ነኝ? አዎ፣ ሙዚቃ ሳይሆን በጣም ትምህርት ላይ ቤተሰቡ ሁሉ ትምህርት ላይ እንዲያተኮር ስለሚፈልግ እውነትም ትምህርት በጣም ጥሩ ነገር ነው። ግን አልቻልኩም። ሙዚቃ በጣም አጋደለብኝ። ለዛ ነው እሱ ትምህርቱን እንዳልተው የሚል ነገር የሚከለክለኝ የነበረው። ለዛ ነው ብዙ በትምህርቱ ውስጥ ግን ብዙ ነገር እንዲተውላቸው ይመኙ ነበር። በየመሀሉ ሊቀያየሩ ነበር የሚያልፍብን። እንደዚህ አይነት ነገር ሰምቻለሁ። ገና በአፍላነት እድሜ ቅድም እንዳለው ውዝዋዜ፣ ከበሮ፣ ፒያኖ፣ ድራም መጫወት የተለያዩ ቦታዎች ላይ ትሰራ ነበር። ትልቅ ጥንካሬ ነው ብዬ አስባለሁ። ከዚያም በኋላ አደግክና ለምሳሌ በቀን ልጅ እያለ 4 ክበቦችን ልትሄድ የምትችልበት አጋጣሚዎች ይኖሩ ነበር በአንድ ቀን ውስጥ እና ከእሱ ለምዶብህ መሰለኝ በአንድ ቀን 4 ክለቦችን የምትሰራ ነበር። ያንን ጥንካሬ ከየት መጣ? ይህ አሁን ሁሉም ሰው እንዲረዳው ፈልገው ጥንካሬ ብቻ ሳይሆን መዝፈን መፈልግ ነው እንጂ ሁሉም ቦታ እየሄድን ዘፈን ደስ ይለናል። ቶሎ ማቋረጥ ስለምወድ ሙዚቃ ወደ ሙዚቃ ብቻ የሚያመራኝ ነገር ስለምፈልግ ነው። ከዛ ሁሉም ይጠይቀኛል። የባለቤቶችን ዘፈኑ ስለሚጠይቁ ሁሉም እሺ ብሎ በዛ ሄዳለ። በእውኑ ዓለም ላለች ሴት ሙዚቃ ዘፍነህ ታውቃለህ? በእውኑ ዓለም ላለች ሴት ሙዚቃ ዘፍነህ ታውቃለህ? ለምታውቃት ለሆነች ሴት? አዎ፣ አልበሜ ላይም አለ፣ ኢንተርቪው ላይም ተናግሬያለሁ። ሙዚቃ ተጫውቻለሁ። አልበሙ ውጭ ለአንድ ሰው ሙዚቃ ተጫውተህ ታውቃለህ? ከነ ክሊፑ ሰርተህ ታውቃለህ? አዎ፣ የሚታወቅ ነገር ነው የምጠይቀኝ ብዬ ይቅርታ። ይህን ኦልሬዲ በደንብ አውርቼዋለሁ። በፊት መወዳት ልጅ ነበር።